ጉዳፍ እግር በእግር እየተከተለቻት ነው። ኬንያዋ በቀኝ በኩል ያለፈች ነው። ለተሰንበት ተጠግታለች። ጉዳፍ ኬንያዊቷ ከጎኗ ናት። ሲፈንን አድክመዋል። ጉዳፍ ኬንያዊቷ ዳዊት ኦ ወርቅና ነሐስ ተገኝቷል። ጉዳፍ ጸጋይ ወርቅ አግኝታለች። ጉዳፍ ጸጋይ ለተሰንበት ግደይ ነሐስ ዳዊት ስዩም ነሐስ አንድ ወርቅና አንድ ነሐስ ተገኝቷል። ኢትዮጵያውያን እንኳን ደስ ያላችሁ የወርቅ መጠናችን ወደ አራት ከፍ ብሏል። እንኳን ደስ አላችሁ። ደሬ ኢትዮጵያ ተሳቀ ብለሽ ነበር የጀመርሽውና እስቲ መጀመሪያ ምንድነው ኢትዮጵያ ተሳቀ እስቲ በደንብ አስረጅን። ሁሌም በልጆቿ ሁሌም በጀግኖቿ ሁሌም በትውልዳ ኢትዮጵያ ትክፈር ካፒታል ተሳቀ ትደሰት። ስለዚህ እንኳን ደስ ያላችሁ በተገኘው ውጤት በአሜሪካ ኦሪገን 2022 በተገኘው ውጤት እንኳን ደስ ያላችሁ። ባለም ዋንጫ ታሪክ የመጀመሪያ ውጤት ነውና ይሄ ውጤት እንኳን ደስ ያላችሁ። አትሌቶቻችን ተሰጣኞቻችን ሁሉ የቡድኑ አባላት በሙሉ የክብና ክፍሉ ሁላችሁ ቴክኒኩ ኮሙኒኬሽኑ ኦፊሻሉ እዚህ የተገኘ በሙሉ ጋዜጠኞች ሁላችሁ እንኳን ደስ ያላችሁ። እንኳን ህዝባችን ተደሰተ። እንኳን ሀገራችን ከፍ እንኳን ባንዲራዋ በዓለም አደባባይ ከፍ አለ። ደጋግሞ ከፍ በል ህዝቤ ይሳቅ ይደሰት። ይሄ የአዲሱ ዓመት የገጽ በረከት ነው። ስለዚህ ስጦታችን ነው። አዲስ ዓመት 2015 እንግዲህ ልንቀበል አንድ ወር ይቀረዋል። እግዚአብሔር በሌላ ነገርም በሚፈልጋቸው ነገሮች ለማሳካት በሚፈልገው ሁሉ ለመስራት የሚፈልገው ሁሉ የስኬት ዓመት የደስታ ዓመት የብልጽግና የአንድነት የፍቅር ዓመት ያድርግልን። ይሄ በየቦታ ሰው ሞተ፣ በየቦታ ተፈናቀለ፣ በየቦታ ተራበ፣ ተቸገረ የሚለውን እግዚአብሔር አስወግዶልን ተባብረን ሀገራችንን ወደፊት የምናስከድበትና አንድ ሆነን ኢትዮጵያን በሁሉ የምናስጠራበት እና አብረን የምንቆምበት ዘመን ያደርግልን ለማለት ወዳለሁ። በጣም ደስ ብሎኛል። አመሰግናለሁ። ደስታሽን መቆጣጠር አልቻልሽም ነበረና በተለይ የቡድን ስራው እንዴት ነበረ ደርዬ? በጣም ደስ ይላል። እዚህ ጋር መቼም ለተሰንበት ግዴ እንደምታውቀው ለኢትዮጵያ ትልቅ ወርቅ ማስረሻ ያስመጣለችና ዛሬም ወርቅ እንዳስመጣች ነው የምንቆጥረው። ምክንያቱም የእሷ ልፋት ነው። ባለፈው ጊዜ 10,000 እጅጋዊ ታየ ጋር በመደጋገፍ ነው ያንን ወርቅ የመጣው። አሁን ዛሬ ደግሞ እሷ በሰራች ስራ ነው ይሄ ወርቅ የመጣውና ክብር ይገባታል። እንወድሻለን፣ እናከብርሻለን። ሁሌም ወርቃችን ነሽ። ሁሌም ልጆቻችን እንወዳቸዋለን፣ እናከብራቸዋለን። ወርቆቻችን ናችሁ። ወርቅ አልብሳችኋል፣ ሀገራችሁን፣ ህዝባችሁን ወርቅ አልብሳችሁ ሁሌም። እና እንግዲህ ምናልባት ኦልሞስት ልንጨርስ አሁን ይሄንን ውድድር ልንጨርስ ነው። አንድ ቀን ነው የሚቀረን፣ 800 ሴቶች እና 15,000 ወንዶች ይቀረናል። ይሄንን እንግዲህ ስናጠናቀቅ በተሻለ ውጤት ደግሞ እናጠናቀቀን ብዬ አስባለሁ። ይሄ እንግዲህ የተሻለ ውጤት መጥቷል። የተሻለ ውጤት በመምጣቱ ይሄኛ ልንዘናጋ አይገባም። ምክንያቱም የዛሬ ዓመት ቡዳፔስት ላይ ዓለም ዋንጫ አለን። የዛሬ 2 ዓመት ፓሪስ ላይ ኦሎምፒክ አለን። ይሄን ውጤት አስጠብቀን ሁላችንም በትብብር በአንድነት በመደጋገፍ በመነጋገር በመስማማት እንስራ፣ እንትጋ፣ ውጤታችንን እናስጠብቅ፣ ሀገራችንን እናስደስት፣ ሁላችንም እናሸንፍ፣ ሁሌ እናሸንፍ፣ እንሳቅ፣ እንደሰት ለማለት ነው። ደርያን ላቀቅም። ሁለት እንዲሮጡ ያደረጋቸዋቸው ልጆች ነበሩና ያ ስትራቴጂ በትክክል አይተን በደንብ አውቀን ያደረግነው ነገር ነው ብለሽ ታስቢያለሽ? በመገባ መቼም እዚህ ጋር እንግዲህ ይሄን አክል ደክመናል፣ ይሄን አክል አይተናል፣ ይሄን አክል ብሎ ለመናገር መቼም በራሳችን ማገረን ይሆናልና በልጆች ውጤት በልጆች አቋም ላይ ቆመን የመረጥ ነውና፣ ስለዚህ ከእግዚአብሔር ጋር እግዚአብሔር ስመራ ነው ሁሉ ነገር፣ እግዚአብሔር ስረዳ ነው። እኛም ደግሞ ለማንም ሳናዳላ፣ ምክንያቱም ሁሉም ልጆቻችን ናቸው። ሁሉም ውድ ልጆቻችን የምንወዳቸው የምናከብራቸው፣ ትላንትና ኢትዮጵያ ባለውለታ፣ ዛሬም ኢትዮጵያ ባለውለታ፣ ነገም እንደዚሁ ስለሆነ፣ ስለዚህ ማንንም ሳንል ውጤት መጀመሪያ ሰዓታቸው ላይ ቆመን አሁን ደግሞ ከረጡ በኋላ ደግሞ ሲደግሙ ደግሞ ሩጫቸው ላይ ቆመን ነው እና ያስደገምናቸው በትክክል ግምት ሳይሆን አቋማችን በትክክል ስለሆነ እግዚአብሔር ይመስገን። እግዚአብሔር እንኳን አሳካልን ለማለት ወዳለሁ። በዚህ ላይ እንግዲህ ምናልባት እንግዲህ 100 ሰው ካለን
99 ሰው ተደስቶ አንድ ሰው ለከፋው ይችላል ግድ የለም ነገ ደግሞ ትከሳላችሁ ምናልባት በአጋጣሚም ይሁን በቀጣይ በተዘዋዋሪ ተከፋች ሰዎች ካላችሁ የስፖርት ቤተሰቦች አትሌቶች አሰልጣኞች ሁሉም ቡድኑ አባላት የስፖርት ቤተሰቡ በሙሉ የተከፋው ነገር ካለ ያው በእግዚአብሔር ስም ይቅርታ ጠይቃለሁ እስከማቆድረስ ማንንም ያላግባብ ለማሳነስ ማንንም ያላግባብ ለማግዘብ አልፈቀርንምና ሁሉንም ይገባቸዋል ትክክል ነው ይሄን ያመጣሉ እዚህ ጋር ብሮጡ እዚህ ፊት ያረጋሉ በየበምሎ ለምረጥነውና እግዚአብሔር ረምረርቶ ይሄ እዚህ ጋር ደርሰናል እስከ የሚቀጥለው እንግዲህ እግዚአብሔር ይቅናላለሁ በጣም አመሰግናለሁ በተለይ ደግሞ አሁን ደግሞ እዚህ አሜሪካ ነገር ከተለያየ ስቴት የመጡ ኦሪገን ከፖርት ኦሪገን ያሉት ፖርትላንድ እዚህም ደግሞ ዩጂን አካባቢ ያሉት ውድ ኢትዮጵያውያን እዚህ ነዋሪዎች መጥቶ ከመጀመሪያ ከአቀባበል ጀምሮ እስከዛሬ ድረስ ደግሞ እስከነገ ምጽልቀ ከአቀባበል ጀምሮ ግብዣ ጀምሮ አቀባማ አሉ ድጋፍ ጀምሮ እዚህ ጋር ላረጉት ትልቅ አስተዋጽኦ በኢትዮጵያኖች በውድ ሀገሬ ኢትዮጵያኖች ስም በአትሌቶቹ ስም በኢትዮጵያ አትሌቲክስ ፌዴሬሽን ስም በጣም ከልብ ያመሰግናለሁ ሁሉ እንግዲህ ያስለመዳችሁ በየቦታ ያሉት ኢትዮጵያኖች ሁሉ ከኛ ጎን ናችሁና የነሱ ደግሞ ከኛ ጎን መሰለፍ ህዝባችን ከኛ ጎን መሰለፍ በየቦታው የነሱ ድጋፍ አቅም ሆኗልና ሁሉም አቅማችን ናችሁ ጉልበታችን ናችሁ እግዚአብሔር ይስጥልን ይላለሁ በጣም ከልብ ያመሰግናለሁ ኦሪገንና አካባቢው ያሉ ሰዎች የኮቪድንና የመሳሰሉ ነገሮችን ችግሮችን በሙሉ ተቋቁመው ነው ዛሬ እዚ ያገኘናቸውና በተለይ ለነሱ ምን ታያቸዋለሽ አሁን ለካሁን ለመግለጽ እንደመኮርኩት እግዚአብሔር ይስጥልን ክብሩ እናንተም እኛም አኩርተናቸዋል እና እኛም ደግሞ በእናንተ ኮርተናልና የእናንተ እዚህ መጥቶ መደገፍ ሞራል መስጠት ለኛ ደግሞ ትልቅ አቅም ሰጥቶናልና እግዚአብሔር ይስጥልኝ በጣም እናመሰግናለን ኢትዮጵያ የሁላችንም ነች ይገባቸዋል ይገባናል እንኳን ደስ ያላችሁ እንኳን መጣችሁ ደገፋችሁን ለማለት ወዳለሁ ለሪዬ እንኳን ደስ አለሽ እጅግ በጣም አመሰግናለሁ በኢትዮጵያ አትሌቲክስ ፌዴሬሽን የፌስቡክ ገጽ ስም እዚህም የምትገኙ አሜሪካውያን በሙሉ እንኳን ደስ አላችሁ እጅግ በጣም ደስተኞች ነን በእናንተ ደስ ይሆናል በጣም ያም ደስ ይሆናል ኮርተናል ኮርተናል ስለደከመ ነው ስለደገፈ ነው ስለዚህ እኔ እነዚህዎችም አሸነፍ ማለት አልችልም ድካማቸው ነው ይገባቸዋልና እግዚአብሔር ደግሞ በዚህ መሃል ስለረዳ እግዚአብሔር በጣም አመሰግናለሁ አመሰግናለሁ በጣም መልካም እድል እንኳን ደስ አላችሁ እንኳን ደስ አላችሁ ይሄው ምሽት ነው አሁን በዚህ ሰዓት ነገር ግን እዚህ አሜሪካ ሚኖር ኢትዮጵያውያን በሙሉ ምሽቱን ሁሉ ተቋቁመው ከኛ ጋር ነው ያሉትና እጅግ በጣም እናመሰግናለን እጅግ በጣም እናመሰግናለን እናመሰግናለን በዚህ አጋጣሚ የኢትዮጵያ አትሌቲክስ ፌዴሬሽንን የገጽ የፌስቡክ ገጽ ፎሎ እንድታደርጉ ላይክ እንድታደርጉ እንጋብዛለን Now I'm thinking about it. Now I'm thinking about it.